ታዋቂዋ ሰዓሊ፣ ቀራጺ፣ ገጣሚና የዩኒቨርሲቲ መምህርት ከበደች ተክለአብ አርአያ የሕይወትና የሥራ ታሪኳን ስኬትና ውጣ ውረዷን እንዲህ ተርከዋለች። የሥነ ጥበብ ትምህርት መማር የጀመርኩት በአዲስ አበባ የሥነ ጥበብ ትምህርት ቤት የ17 ዓመት ልጅ ሳለሁ ነበር። እውነቱን ለመናገር ሥነ ጥበብን የመስራት ፍላጎት እንጂ በሥነ ጥበብ ሙያ እተዳድራለሁ ብዬ አስቤ አላውቅም ነበር። ሕይወት ግን መንገዴን ወደ ሥነ ጥበብ አቅጣጫ መራችው። በደርግ የአገዛዝ ዘመን በተካሄደው የተማሪዎች ንቅናቄ ተሳትፎ በማድረጌ መታደን ስጀምር በጅቡቲ በኩል ለማምለጥ ሞከርኩ። ይህም ሆኖ ግን በወቅቱ ሶማሊያና ኢትዮጵያ በድንበር ግጭት ውስጥ ስለነበሩ ድንበር ላይ የነበሩ የሶማሊያ ወታደሮች በቁጥጥር ስር አዋሉኝ። ቀጣዮቹን 10 ዓመታት ያሳለፍኩት በሶማሊያ እስር ቤቶችና በጉልበት ሥራ ካምፖች ውስጥ ነበር። ሕይወት ግን ለሁሉም ነገር ምክንያት ነበራት። ሚልቪን ራዳር በገሃዱ ዓለም የምናስተናግዳቸው ሽንፈቶቻችን በሥነ ጥበቡ ዓለም ድሎቻችን ይሆናሉ። በሥነ ውበት ዓይን ሲታይ በችግሮቻችን በስቃዮቻችንና በሽንፈቶቻችን ከመማረር ይልቅ ወደ ሥነ ጥበብ ሥራነት በመቀየር እንዲሁም በመውደድ የኋላ ኋላ በቁጥጥራችን ስር እናደርጋቸዋለን በማለት ጽፋለች። በእስር ቤት ያሳለፍኳቸው ዓመታት ከተቀረው ዓለም የሰው ልጅ ጋር ትስስር ለመፍጠር ሰበብ ሆኖኛል። ለሥነ ጥበብ ሥራዎቼ የመነቃቃት ምንጭ የሆኑኝም እነዚያ የግዞት ዓመታት ናቸው። የተወለድኩት በ1950 ዓ.ም በአዲስ አበባ መርካቶ በሚባለው ሰፈር ነበር። መጠነኛ ገቢ ያላቸው ወላጆቼ ካፈሯቸው 4 ልጆች እኔ የመጨረሻዋ ነኝ። ዛሬም ድረስ ታላቅ አርአያዬ አሁን በሕይወት የሌለችው እናቴ ናት። እናቴ መንፈሳዊውን ዓለም ከምድራዊው ዓለም ጋር በሚገርም ሁኔታ አጣጥማ ሕይወቷን ስትመራ የኖረች ፍጹም ሃይማኖተኛ የኦርቶዶክስ እምነት ተከታይ ነበረች። መደበኛ ትምህርት ባትከታተልም እጅግ ብሩህ አእምሮ ያላትና ለሥነ ጽሑፍ ፍቅር የነበራት ሴት ናት። የማክሲም ጎርኪን መጽሐፍ አነብላት እንደነበር አስታውሳለሁ። ከጎርኪ ሥራዎች እናት ለሚለው ረጅም ልቦለድ የተለየ አድናቆት ነበራት። አማርኛ ማንበብና መጻፍ የቻለችው በራሷ ጥረት ነበር። ለሥነ ግጥም በተለይ ደግሞ ለቅኔ እንዲሁም ለቲያትር የተለየ ፍቅርና የፈጠራ ተሰጥኦ የተቸራት እናቴ የራሷን የጥልፍ ዲዛይኖች ትፈጥርም ነበር። ለፍትህ መከበር ጠንካራ አመለካከት የነበራት ሲሆን ከቁሳዊ ስኬት ይልቅ ለእሴቶች ደንታ ከነበራቸው ጥቂት ሰዎች አንዷ ነበረች። በትምህርት አስፈላጊነት ላይ ጥብቅ እምነት ነበራት። አባቴ ወደ መቀሌ ከተማ ሄዶ መድኃኒት ቤት ሲከፍትና ፊቱን ወደ ንግድ ሲያዞር፣ እሷ ግን እኛን ልጆቿን ለማስተማር አዲስ አበባ መቅረትን መረጠች። ከትምህርት ቤት ስንመለስ ውሏችንንና የተማርነውን ተጠይቀንና የቤት ሥራችንን በአግባቡ እንድንሰራም ታበረታታል ነበር። የአንደኛ ደረጃ ተማሪ ሳለሁ የእንግሊዝኛ መምህራን መጽሐፍትን ሲያነቡልን በጽሞና አዳምጣቸው እንደነበር አስታውሳለሁ። ይህን የማደርገው ወደ ቤቴ ስመለስ ታሪኩን በአግባቡ ለእናቴ ለመተረክ ስል ነበር። እናቴ ሁሌም ከጎኔ ነበረችና በተደጋጋሚ ባጋጠሙኝ ፈታኝ የመከራ ጊዜያት ሁሉ በጽናት እንድቆም ደግፋኛለች። የሁለተኛ ደረጃ ተማሪ እያለሁ ሥነ ጽሑፍ የመማር ሐሳብ ነበረኝ። ንባብ ነፍሴ ነበር፣ ግጥም ስወድ ደግሞ ለጉድ ነው። ቅኔ መማር ከፍተኛም ፍላጎት ነበረኝ። ወደ ሰንበት ትምህርት ቤቶች እየሄድኩ ግዕዝ መማር የጀመርኩትም ገና በልጅነቴ ነው። የሁለተኛ ደረጃ ተማሪ ሆኜ በተቀሰቀሰው የተማሪዎች ንቅናቄ በየጉራንጉሩ ግጥሞች እየጻፉ መበተን ትልቅ የትግል ስልት ነበር። በዚህ ጊዜ ነው ግጥሞችን መጻፍ የጀመርኩት። በእርግጥ የስዕል ስሜትም ነበረኝ። የመጀመሪያ ደረጃ ተማሪ ሆኜ የሳይንስ ትምህርት ስዕሎችን ምሳሌ ወድ ነበር። በስተመጨረሻም ስዕልና ቀለም ቅብ የወዱ የነበሩት ወንድሜና አንድ ጓደኛዬ ባሳደሩብኝ ተጽዕኖ 11ኛ ክፍልን እንደጨረስኩ ሥነ ጥበብ ለማጥናት
ወስኜ በ1968 ዓመተ ምህረት አዲስ አበባ የስነ ጥበብ ትምህርት ቤት ገባሁ። ለአንድ ዓመት ከመንፈቅም ትምህርቴን ተከታተልኩ። በቀበሌና በወጣት ሊግ አማካይነት በተማሪዎች ንቅናቄ ንቁ ተሳትፎ ማድረጌን ቀጠልኩበት። ይህም ሆኖ ግን ወታደራዊ መንግስት የቀይ ሽብር ዘመቻን አውጆ ተማሪዎችን ከያሉበት እያደነ ማሰርና በጅምላ መጨፍጨፍ ሲጀምር እኔም ለዚህ ክፉ ዕጣ ከታጩት ታዳኝ ተማሪዎች አንዷ መሆኔን አወቅኩት። ከተጋረጠብኝ አደጋ ማምለጥ ነበረብኝና ለአንድ ዓመት ከመንፈቅ ያህል ከሌሎች 5 የዩኒቨርሲቲ ተማሪዎች ጋር አዲስ አበባ ውስጥ ተደብቀን ቆየን። በስተመጨረሻም ድንበር አቋርጠን ጅቡቲ ለመግባትና ጥገኝነት ለመጠየቅ በማሰብ በ1971 ዓ.ም ከአዲስ አበባ ወጣን። በድብቅ ድንበሩን ሊያሻግሩን ፈቃደኛ የሆኑ ነጋዴዎች ብናገኝም ሙከራችን ግን እጅግ አደገኛ ነበር። አቋርጠነው ልናልፍ ባሰብነው ድንበር ላይ ኢትዮጵያና ሶማሌ ጦርነት ገጥመው ኖሮ ይህንን ሳናውቅ በእግራችን በመጓዝ የሶማሌ መደበኛ ጦርና የሶማሌ ነፃ አውጪ ግንባር ወታደሮች ሰፍረውበት ወደ ነበረው የጦር ካምፕ ሰተት ብለን ገባን። ወዲያው በቁጥጥር ስር ውለን ወደ ሶማሊያ ተወስደን ታሰርን። በሁለቱ ሀገራት መካከል የተቀሰቀሰው ግጭት ከሶስት ዓመታት ጦርነት በኋላ ቢጠናቀቅም እኛ ግን ቀጣዮቹን 10 ዓመታት በሶማሌ እስር ቤቶችና የጉልበት ስራ ካምፖች ውስጥ አሳለፍ ነው። በስተመጨረሻም በኢጋድ ስብሰባ ላይ በተደረገ ስምምነትና በዓለም አቀፉ የቀይ መስቀል ድርጅት አግባቢነት ሁለቱ ሀገራት የጦር እስረኞችን ለመልቀቅ ፈቃደኞች ሆኑ። እኛም በ1981 ዓ.ም ከእስር ተፈታል። እነዚያ በእስር ያሳለፍናቸው ዓመታት እጅግ አስቸጋሪ ነበሩ። ከእስር ቤቱ ቅጥር ግቢ ውጪ ካለው ዓለም ጋር ምንም አይነት ግንኙነት አልነበረንም። ከጉሮሮ የማይወርድ ምግብ እየበላን፣ ንጽህና በጎደለው ማጎሪያ ውስጥ አስከፊ ሁኔታዎች ተቋቁመን ውለን ማደር ነበረብን። ወባና በደም መበከል የሚፈጠር በሽታ ዘውትር ከእስር ቤቱ የማይጠፉ የተለመዱ የእስረኞች የስቃይ ምንጮች ሲሆኑ ከወህኒ ልንፈታ አንድ ዓመት ሲቀረን ደግሞ በኮሌራ ወረርሽኝ ተጠቅተን ነበር። እስር ቤት ውስጥ ፍጹም ስለ ራሳቸው ግድ የሌላቸው አለም ፍጹም አደገኛና ራስ ወዳድ ሰዎችን ልታገኙ ትችላላችሁ። እናም ከእኛ ጋር ሁሉም አይነት ሰዎች ነበሩ። ፈጣሪ ከዚያ መከራ ያተረፈኝ ለእናቴ ብሎ ነው ብዬ አስባለሁ። እሷ ለእኔ ከፈጣሪ የተሰጠችኝ ትልቋ ስጦታ ነበረች። እንደ እስረኛ በቁሳቁስ ሳይሆን መከራን አብሮ በመጋፈጥ እርስ በርስ እንረዳዳ ነበር። የጽሑፍ መሳሪያዎች በማገኝበት አጋጣሚ ሁሉ የመድኃኒት ፓኮችንና የዱቄት ወተት ክርታሶችን እንደ ወረቀት እየተጠቀምኩ በርካታ ግጥሞችን ጽፌያለሁ። እርግጥ በአማርኛ መጻፍ ክልክል ስለነበር የጻፍኳቸውን ግጥሞች በየስርቻው እደብቅ ነበር። ብዙዎቹ ግጥሞቼ በአይጥና በድመት ተበልተዋል፣ በርካቶችም ጠፍተዋል። ያኔ መጻፍ መቻሌ ከአእምሮ መቃወስ አድኖኛል። ቀስ በቀስ ትምህርት ቤት አቋቁመን ፊደላትን በማስቆጠር እስረኞችን ማስተማር ጀመርን። ሳይንስና እንግሊዝኛን የመሳሰሉ ትምህርቶችን አስተምር የነበረ ቢሆንም ትልቁ አስተዋጽኦዬ አማርኛ ማስተማሪ ነበር። የተለያዩ ታሪኮችና ግጥሞችን እየጻፍኩ ለማስተማሪያነት እጠቀምባቸውም ነበር። እኛ ከእስር ስንፈታ እስረኛ ሁሉ ማንበብና መጻፍ ይችል ነበር። ትምህርቱም እስከ 12ኛ ክፍል አድጎም ነበር። መጻሕፍትን የምናገኘው አልፎ አልፎ ነው። በተለየ ሁኔታ የማስታውሳቸው የፕሪሞ ሌቪን መጻሕፍትና የአሌክስ ሄሊን ሩትስ የተሰኘ መጽሐፍ ነው። በሄሊ መጻሕፍት ውስጥ የተሳሉት የመስክ ሰራተኞች ህይወት ከእኛ ህይወት ጋር በሚገርም ሁኔታ መመሳሰሉ ቀልቤን ማርኮት ነበር። ራሳችንን ዋጋ እንዳለው ሰብአዊ ፍጡር እንድናስብ ያገዙን እነዚህ እንቅስቃሴዎች ነበሩ። ወንድሜ እኔን ፍለጋ አዲስ አበባ መምጣቱን ሰምቼ ስለነበር እንደተፈታው ወዲያ ወዲህ ሳልል በቀጥታ የመጣሁት ወደ አዲስ አበባ ነበር። በወቅቱ ወንድሜ ያንን ማድረጉ ለእኔም ሆነ ለሱ አደገኛ ስለነበር ከስድስት ወራት በኋላ ኢትዮጵያን ለቅቄ መላው ቤተሰቦቼ ወደሚኖሩባት አሜሪካ አቀናሁ። ከረጅም ጊዜያት በኋላም ለመጀመሪያ ጊዜ ከእናቴ ከወንድሜ ከእህቴና ከቀሩት
ቤተሰቦቼ ጋር ለመቀላቀል ቻልኩ። ለዓመታት ያቋረጥኩትን የሥነ ጥበብ ትምህርት በመቀጠልም በዋሽንግተን ዲሲው ሃዋርድ ዩኒቨርሲቲ በሥነ ጥበብ የመጀመሪያና ሁለተኛ ዲግሪን አገኘሁ። በሃዋርድ ዩኒቨርሲቲ ግሩም መምህራን ገጥመውኛል። ሁለት ድንቅ መካሪ ዘካሪም አግኝቻለሁ። የሥነ ጥበብ መምህሬ እስክንድር ቦጎሲያንና የፊልም መምህሬ አቢይ ፎርድን። ከእስክንድር ጋር በመሆን ኔክሰስ የተባለ ሥራ ዋሽንግተን ዲሲ ለሚገኘው የኢትዮጵያ ኤምባሲ የመሥራት ዕድል አግኝቻለሁ። በስዕሎቼ ስሜቶቼን፣ ትዝታዎቼን እንዲሁም ጊዜና ቦታ ከሚገድባቸው ግላዊ ገጠመኞቼ እስከ ዘመን የማይሽራቸው ዓለም አቀፍ ጉዳዮች የተዘረጋውን ምናቤን መግለጽ ጀመርኩ። ራሴን በግላዊ ገጠመኞችና ልምዶቼ ላይ ብቻ አልገደብኩም። ምናቤን ሰፋ በማድረግ ጦርነት፣ ስቃይና በስተመጨረሻም ፈውስን ወደ መሳሰሉ ዓለም አቀፍ ጉዳዮች ውስጥ ገባሁ። መጀመሪያ አካባቢ በቀላሉ የሚለዩ ተረኮችን በመጠቀም የግል ልምዶቼን በዓለም ዙሪያ ከሚታዩ ተመሳሳይ ሁኔታዎች ጋር እያስተሳሰርኩ ኤክስፕሬሽኒስት በተባለው የአሳሳል ዘዬ ስዕሎቼን እሰራ ነበር። በመቀጠልም እንደ ወትሮ ሁሉ ትኩረቴን በሰብአዊ ጉዳዮች ላይ በማድረግ ከቀድሞዎቹ በበለጠ ምስል አልባ የሆኑ ወይም አብስትራክት ስዕሎችን መስራት ጀመርኩ። ከዚያም ቴክስቸር፣ ቀለምና ቅርጽን በመሳሰሉ የእይታ መሠረታዊ ነገሮች በመጠቀም ስሜትን የሚያጭሩ ሙሉ ለሙሉ ምስል አልባ ስዕሎችን መሳል ቀጠልኩ። አሁን ባለሁበት ሁኔታ ብርን የመሳሰሉ ባህላዊ ያልሆኑ ቁሳቁሶችን በመግጣጥም እየሰራሁ እገኛለሁ። ብር በውስጡ ብርሃን የሚያሳልፍ በመሆኑ እወደዋለሁ። ከሌሎች ቁሳቁሶች ጋር በመሸመን የተለያዩ ተደራራቢ ትርጉም ያላቸው መልእክቶችን ማስተላለፍ መቻሌ ያስደስተኛል። ስዕሎችንና ቅርጾችን ከስነ ግጥም፣ ሙዚቃና ስነ ጽሑፍ ጋር እያዋሃድኩ የራሴን ህብር እፈጥራለሁ። አንደኛው ጥበብ በሌላኛው እንዲሁም በእኔ ላይ መነሳሳትና ተጽዕኖ ይፈጥርብኛል። ከሃዋርድ ዩኒቨርሲቲ ከተመረቁበት ጊዜ ጀምሮ በስቱዲዮ ስራዬ ላይ እየሰራሁ ለዩኒቨርሲቲ ተማሪዎች የሥነ ጥበብ ትምህርት አስተምር ነበር። በአሁኑ ሰዓት ጆርጂያ በሚገኘው ሳቫና የሥነ ጥበብና የዲዛይን ኮሌጅ እያስተማርኩ እገኛለሁ። ማስተማር ያስደስተኛል፣ ምክንያቱም ራሴን ሙያው ከደረሰበት ወቅታዊ ሁኔታ ላይ ለማድረስ ስል በስፋት እንዳነብና ጥናት እንዳደርግ ያስገድደኛል። ሌላው ማስተማርን እንደወዱ የሚያደርገኝ ደግሞ የተማሪዎቼ ስራዎች ብዙ ጊዜ ፈጽሞ ወደማላውቃቸው ስነ ጥበባዊ ጉዞዎች ይዘውኝ ስለሚሄዱ ነው። ኢትዮጵያ ውስጥ ወይም በሌሎች የአፍሪካ ሀገራት ባስተምር ደስ ይለኛል። በሙያዬ የማበረክተው አስተዋጽኦ በእነዚህ ሀገራት የተሻለ ተጽዕኖ ሊፈጥር ይችላል ብዬ አስባለሁ። አንድ ቀን የሙሉ ጊዜ የስቱዲዮ ሰዓሊ የምሆንበትና በጽሑፍ ሥራ ላይ ብዙ ጊዜን ማሳለፍ የምችልበት ዕድል ይፈጠርልኛል ብዬ ተስፋ አድርጋለሁ። ስነ ጥበብ ለእኔ ከምንም ነገር በላይ ቅድሚያ የምሰጠው ጉዳይ ነው። ስነ ጥበብን ሙያዬ ለማድረግ የቻልኩት አንድም ለቁሳዊ ስኬት ደንታ ስለሌለኝ፣ ሁለትም ሙያው የሚጠይቀው ዲሲፕሊንና ሙሉ ትኩረት ስላለኝ ይመስለኛል። የዛሬ ዘመን ወጣት ሴቶች ትኩረት ሊሰጧቸው የሚገቡ ጥቂት ነገሮች አሉ ብዬ አስባለሁ። በመጀመሪያ አደጋዎችን ለመጋፈጥ ፈቃደኛ መሆን አለባቸው። ፈቃደኛ ካልሆኑ ምንም ነገር ሊያሳኩ አይችሉም። አደጋ መጋፈጥ በህብረተሰቡ ዘንድ ሰርጸው የኖሩ አመለካከቶችን መዳፈር ሊሆን ይችላል። ሴቶች ይህን ማድረጋቸው ህልማቸውን ለማሳካት ያግዛቸዋል። ሆኖም አደጋ መጋፈጥና ከባህል ልንማራቸው የምንችላቸውን ነገሮች አመጣጥኖ ማስኬድም ያስፈልጋል። ከሁሉም በላይ ወጣት ሴቶች እውቀት ለመቅሰም ይሻሉ ብዬ ተስፋ አድርጋለሁ። እውቀትን ፍለጋ ሲተጉ ደግሞ እጅግ ብዙ መልካም ነገሮችን መከተላቸው አይቀርም። ምንጭ ተምሳሌት እጹብ ድንቅ ኢትዮጵያውያን ሴቶች 2007 ዓ.ም።